መላው ኢትዮጵያውያን የኢትዮጵያ ወዳጆች እና የኢትዮጵያ ቴሌቪዥን ተከታታዮች በእያላችሁበት እንደምን አመሽታችኋል? እነሆ የ2015 አዲስ አመት ልንገባ በዋዜማው ላይ እንገኛለን። ለሁላችሁም አዲሱ አመት የስኬት እንዲሆንላችሁ ተቋማችን የኢትዮጵያ ቴሌቪዥን ይመኛል። ሰለሞን ኃይለ ኢየሱስ ነኝ ከሰዓቱ ዜናዎች ጋር። አሁን አበይት ነጥቦቹን እንደሆ ለኢትዮጵያ አዳዲስ ዘመናዊ አሰራሮችና አዳዲስ መፍትሄዎችን በማምጣት ዘመኑን አዲስ እና ድርግ ብሏል የፌደራል ጠቅላይ ሚኒስትር አብይ አህመድ። ጠቅላይ ሚኒስትሩ ለ2015 ዓመተ ምህረት አዲስ አመት የእንኳን አደረሳችሁ መልእክት ማስተላልፈዋል። ኢትዮጵያ በየዘመናቱ የሚያጋጥሟትን ፈተናዎች በድል ልታልፍ የቻለችው በጠንካራ ውስጣዊ አንድነቷ መሆኑን የኢፌድሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ መኮንን ገለጹ። በሲንጋፖር ለዘመናት የቆየውን የተለያዩ ሃይማኖቶችና የልዩ ልዩ ማህበረሰቦች የመቻቻል እሴት አስጠብቆ ማቆየት እንደሚገባም የሀገሪቱ ጠቅላይ ሚኒስትር ሊ ሼን ሎን ገለጹ። አብራችሁን ዝለቁ። ወደ ቀዳሚው ዘገባ አልፋለሁ። አዲሱን አመት ተስፋን ከመሰነቅ ባሻገር ተጨባጭ ተግባር እርምጃዎችን ለመውሰድ ዝግጁ ልንሆን ይገባል ብለዋል የፌደራል ፕሬዝዳንት ሳህለወርቅ ዘውዴ። ፕሬዝዳንቱ አዲሱን አመት አስመልክቶ የእንኳን አደረሳችሁ መልእክት አስተላልፈዋል። ሰለሞን ጸጋዬ ተከታትሎታል። በአራቱ ማዕዘናት የምትገኙ ውድ የሀገራችን ገበሬዎች፣ ሰራተኞች፣ ነጋዴዎች፣ ወጣቶች፣ ሴቶች፣ ጀግና የመከላከያ ሰራዊት አባላት፣ ህግ አስከባሪዎች፣ በአጠቃላይ ኢትዮጵያውያን በሙሉ፣ በውጪ ሀገራት ያላችሁ ኢትዮጵያውያንና ትውልደ ኢትዮጵያውያን እንኳን ለ2015 ዓመተ ምህረት በደና አደረሰን። የፌደራል ፕሬዝዳንት ሳህለወርቅ ዘውዴ አዲሱን የ2015 ዓመተ ምህረት የዘመን መለወጫን አስመልክቶ ባስተላለፉት እንኳን አደረሳችሁ መልእክት ባለፉት አመታት ኢትዮጵያውያንና ህዝቦቿ ብርቱ ፈተና የገጠማቸው ቢሆንም ፈተናውን በአንድነትና ትብብር መሻገር እንደሚቻል የታየበት ነው ብለዋል። ፕሬዝዳንቷ ይህችን ቀን ለማየት ያልታደሉ ወገኖችን እናስባቸዋለንም ብለዋል። ሀገራችን ኢትዮጵያና ህዝቦቿ በእጅጉ ተፈትነዋል። ፈተናዎቹን ደግሞ ከባድ የሚያደርገው የብዙዎች ህይወት ማለፉ፣ ብዙዎች መቁሰላቸው፣ በርካቶች በጦርነትም ሆነ በድርቅ የተነሳ ከቤት ንብረታቸው መፈናቀላቸው፣ የዕለት ተዕለት ኑሮ እየከበደ መምጣቱ፣ እነዚህ ችግሮች ደግሞ በርካታ በሮችን ያንኳኩ በመሆናቸው በአገር ደረጃ በአንድነታችንና ህልውናችን ላይ የተጋረጡ አደጋዎች ዋና ዋናዎቹ ናቸው። ይህችን ቀን ለማየት ያልታደሉ ወገኖቻችንን በዛሬው ዕለት እናስባቸዋለን። ዛሬ የምንሰናበተው አመትም ይህንን ሁሉ ያዘለ ነበር። ይሁንና ህይወትም ሆነ ታሪክ የሚያሳየን ዘለዓለማዊ ችግርም ሆነ ደስታ ካልተሰራበት ከሰማይ የሚወድቅ መና እንደሌለ፣ ከጨለማ በኋላ ብርሃን፣ ከክረምት በኋላ በጋ መኖሩን ነው። ፕሬዝዳንቷ አዲሱን አመት ተስፋን ከመሰነቅ ባሻገር ተጨባጭ የተግባር እርምጃዎችን ለመውሰድ ዝግጁ መሆን እንደሚገባ አሳስበዋል። ነገ የሚጀመረው አዲሱ አመት ልንለውጣቸውና ልንፈጽማቸው በምንፈልጋቸው እቅዶች ላይ በመመስረት ውሳኔ እናሳልፍ። ተስፋ ብቻ በመሰነቅ ሳንወሰን፣ ተስፋም አስፈላጊ ነውና ከተጨባጭና መሬት ካለው ሁኔታም ሳንርቅ ለተግባራዊነቱ የበኩላችንን ድርሻ እንድንወጣና ለአዲስ አመት ለራሳችንም ሆነ ለሀገራችን ዳግም ቃል እንድንገባ ዘንድሮም በድጋሚ
በትትትና ጠይቃለሁ። በሰው ሰራሽና በተፈጥሮ ችግሮች ከቤት ንብረታቸው የተፈናቀሉ ወገኖችን ወደ ቀያቸው እንዲመለሱ ሁሉም ረብረብ ሊያደርግ እንደሚገባ ፕሬዝዳንቷ ጥሪ አቅርበዋል። ብዙ ስራ አለብን። ላለፈው መፍትሄ መሻት አለብን። በሰው ሰራሽና ተፈጥሮ አደጋዎች እጅግ አስከፊ ገጽታን ያዩ ወገኖቻችን ወደ ቤታቸው እንዲመለሱ እንዲቋቋሙ እንዲያገግሙ ለማድረግ እንረባረብ። ፕሬዝዳንት ሳህለወርቅ ዘውዴ ሁሉም ዜጋ ለሀገሩ እድገት ያገባዋል፣ የድርሻውንም ሊወጣ ይገባል ብለዋል። ለኢትዮጵያ አዳዲስ እና ዘመናዊ አሰራሮችን እንደዚሁም ደግሞ አዳዲስ መፍትሄዎችን በማምጣት ዘመኑን አዲስ እናድርግ ብለዋል የፌዴሪ ጠቅላይ ሚኒስትር አብይ አህመድ። ጠቅላይ ሚኒስትር አብይ አህመድ ለ2015 አዲስ ዓመት አስመልክቶ የእንኳን አደረሳችሁ መልእክት አስተላልፈዋል። የመልእክታቸው ሙሉ ቃል ተከታተሉትና እንመለሳለን። ዘመን አልፎ ዘመን ሲተካ አሮጌ ምዕራፍ ተዘግቶ አዲስ ምዕራፍ ሲገለጥ መጪውን ዘመን ልንቀበለው በመንዘጋጅበት በዛሬው የዋዜማ ላይ ሆነን አይነ ህሊናችንን ያሳለፍነውን አመት ሁሉ በትውስታ መጪውን ደግሞ በአዲስ ተስፋ ማስተናገዱ አይቀርም። ያገባደድነውን አመት ስናስብ ትውስታችን በብዙ መልካምና እኩይ አጋጣሚዎች ተሞልቶ እናገኛለን። በአንድ በኩል አመቱ ጠላቶቻችን ግንባር ፈጥረው ጥቃቶቻቸውን ያጠናከሩብን፣ ገሚሶቹ በሀገር ውስጥ ንጹሃንን ለሞት ጭዳ ሲያደርጉ ጦር ያዘመቱበት፣ ገሚሶቹ ደግሞ በውጭ ዓለም አቀፍ ጫና በሚያሳድሩ መድረኮች ሚዲያዎች አማካኝነት የቅጥፈት ዘመቻ ያጧጧፉበት፣ እንደ ሀገር የተፈተንበት አመትም ነው። በሌላ በኩል ተስፋችንን የሚያለመልሙ ወደፊት እንድንጓዝ ስንቅ የሚሆኑ ድሎች የተመዘገቡበት አመትም ነበረ። ተደራጅተው በዘመቱብን ቁጥር ተደራጅተን መመከት እንደምንችል ያሳየንበት፣ የማዕቀብ ውርጅብኞችን መሻገር እንደሚያስችሉ መንገዶች ጥርሳችንን ነክሰን የገባንበት፣ በምግብ ራስን የመቻል ጉዟችንን ተስፋ የፈነጠቀበት፣ ሉዓላዊነታችን እንዲታፈር የሚያስችሉ አቅም እንድናደራጅ እድል የፈጠርንበት ጊዜ ስለነበረ አመቱን በምሬት ብቻ ሳይሆን በምስጋናም ጭምር እንድናስበው ያደርገናል። አዲሱን ዘመን በጉጉት ስንቀበለው ታዲያ እንደ መስከረም አደይ ተስፋችንን የሚፈካ፣ እንደ አዝመራው ውጥናችን ፍሬ አፍርቶ እንደምናይ፣ እንደ በጋ ወንዝ ሰላማችን ከአደፍራሾች የሚጠራበት፣ ጭጋጋማ ጨለማማው ከላያችን ተገፎ ብርሃን የሚፈነጥቅበት በመተማመንም ነው። ይህ እምነታችን እንዲሳካ ታዲያ ከዘመኑ ጋር እኛም አብረን መቀየር ይኖርብናል። ምክንያቱም የእኛ መለወጥ ነው የዘመኑን ለውጥ እውነተኛ የሚያደርገውና እኛ ሳንቀየር አሮጌ አስተሳሰባችንን አውልቀን ሳንጥል አመት ሂዶ ሌላ አመት ቢመጣ የዘመን ለውጡ ቁጥር እንጂ ሌላ ሊሆን አይቻልም። ውድ የሀገሬ ልጆች፣ አሁን አንድ ምንም ያልተነካ ተአምር ሊሰራበት የሚችል ውድ ሀብት ከፊታችን ቁሞ ይጠብቀናል። የመለወጥ እድሎችን ያዝ አመት። አመቱ ብንጠቀምበትም ባንጠቀምበትም መሄዱ አይቀርም። ልክ እንደ ወራጅ ውሃ ያገኘውን ሁሉ ይዞ ይጓዛል። ከልደት እስከ እርጅና፣ ከእርጅናም እስከ ሞት ያደርሰናል። መምሸትና መንጋት፣ ሳምንታትና ወራት፣ አመታትና ዘመናት ከኛ ቁጥጥር ውጭ ናቸው። ወቅቶችና ጊዜያቶችን መቁጠር ብቻ መኖር የማይገልጠው ለዚህ ነው። ውሃ ይዞት የሄደው ሁሉ ዋናተኛ አይባልምና አንዳንድ ጊዜ ከዋነኛው በላይ ውሃ ይዞት የሚሄደው ነገር በፍጥነት ይጓዛል። ችግሩ ፍጥነቱ ወደ አልተፈለገው ቦታ ይዞት እንደተለመደ በመከራ ይጓዛል። በጊዜ ውስጥ መሄድ ግን ከዚህ ሁሉ ይለያል። በማይቀረው ጊዜ የሚቀየር ታሪክ ለመስራት መጓዝንም ጭምር ሲቻል ከጊዜ መቅደም፣ ሳይቻል ከጊዜ ጋር አብሮ መጓዝን ይጠይቃል። በጊዜ ውስጥ መጓዝ ግን ጊዜ ወደሚወስደው የተለመደ ጉዞ ሳይሆን በጊዜ ውስጥ ልናሳካው ወደምንፈልገው ልብ ለመጓዝ መቻል ነው። አዲስ ዓመት ማክበር ትርጉሙ የሚኖረው በጊዜ ውስጥ ለማለፍ የምንችል ከሆነ ብቻ ነው። ጊዜ ይዞን ለሚሄዱ ሰዎች አዲስ ዓመት የሚባል ነገር የለም። የጊዜ ውደት ከጥንት እስከ ዛሬ የታወቀ የተለመደ ነገር በመሆኑና በሌሎችም ያልተደረገ ነገር በእኛ ላይ ስለማይደረግ ከጊዜ በፊት ያልሆነ ነገር ዛሬ አዲስ ነገር ስለማይሆን ሁሉም ቀናት፣ ሁሉም ሳምንታት፣ ሁሉም ወራት አምናም ነበሩና በጊዜ ውስጥ የሚያልፉ ሰዎች አዲስ አሻራ በየዘመኑ ያሳርፋሉ። ትናንት ያልታሰበውና ያልተደረገ አዲስ አሻራ ታሪክን ይቀይሩበታል፣ አስተሳሰብን ይቀይሩታል፣ የሰው ልጅ የአኗኗር ዘይቤ ይቀይሩታል። አዲስ እይታ፣ አዲስ ዓለም፣ አዲስ ምዕራፍ፣ አዲስ መንገድ፣ አዲስ ሀብት፣ አዲስ ቴክኖሎጂ፣ አዲስ አሰራር፣ አዲስ ዘይቤ። ውድ ኢትዮጵያውያን፣ ሀገራችን ጊዜን የሚያሸንፉ ህያዋን ዜጎች ትፈልጋለች። ዘመኑ እንደ ቁጥሩ አዲስ እንዲሆን
እንዲሆንላት አዲስ ስራ በአዲሱ ዘመን የሚሰራ የሚሰሩ ዜጎችንም ትፈልጋለች። ነባር ችግሮቿን በአዳዲስ መፍትሄዎች የሚተኩ፣ ነባር ፈተናዎቿን በአዳዲስ መዳህነቶች የሚፈውሱ፣ ነባር እንቅፋቶቿን ደግሞ አንስተው አዳዲስ መንገዶች የሚገነቡ፣ የተለመዱ የታሪክ አንጓዎችን በአዳዲስ የታሪክ ምዕራፎች የሚቀይሩ፣ የረሃብ ታሪኳን በብልጽግና፣ የጦርነት ታሪኳን በዘላቂ ሰላም፣ የመከፋፈል ታሪኳን በህብረ ብሔራዊ አንድነት፣ የግጭት ታሪኳን በወንድምና እህታማችነት፣ የኋላ ቀርነት ታሪኳን በዘመናዊነት የሚቀይሩ ህያዋን ጀግኖች ትፈልጋለች። አዲሱ ዓመት በእርግጥም አዲስ እንዲሆንላት አዲስ ታሪክ የሚጽፉላትን ኢትዮጵያውያን ትፈልጋለች። የዘንድሮ መስከረምና ጥቅምት፣ የካቲትና ግንቦት ከአምናው ከካቻምናው ከጥንቱ ከቀደምቱ የተለየ ሆኖ እንዳከበረም እንዳደረጉ ዘመን ቀያሪ ልጆች ትፈልጋለች። የዘመን መቀየር አይቀሬ ነገር ነው። ዘመንን ራሱ መቀየር ግን የጀግኖች ስራ ይሆናል። አረንጓዴ አሻራ፣ የበጋ ስንዴ፣ የቱሪዝም ሀብቶቻችን በራሳችን አቅም የመጠቀም ጅማሮ፣ ሀገራዊ ችግሮቻችን በውይይት የመፍታት ውጥን፣ ከውጭ ተጽዕኖ ለመላቀቅ በገቢ ራስን የመቻል እንቅስቃሴ የዚሁ አካል ነበሩ። ዘመንን የመቀየር ፍላጎት ውጤቶች ናቸውና እነኚህ ግን ማሳያዎች እንጂ ፍጻሜዎች አይደሉም። አገልግሎት አሰጣጥ ከሌቦች በማጽዳት የፍትህ ስርዓቱን ውጤታማ በማድረግ የኑሮ ውድነቱን ጫና በመቀነስ የአምራች ዘርፉን ድርሻ በማሳደግ ህብረ ብሔራዊ አንድነትን በማጠናከር ግጭቶችን በማስወገድ ግብርናን ይበልጥ በማዘመን የውጭ ግንኙነታችንን ይበልጥ በማጠናከር መልካም አስተዳደርን በማስፈን ዲሞክራሲንን በማጽናት ያለንን የተፈጥሮ ጸጋ በሚገባ በመጠቀም ወዘተ የሚቀሩ ነገሮች አሉ። እነኚህ ሁሉ ዘመን የማይቀይሩ ጀግኖችን ይፈልጋሉ። አዲሱን ዓመት አዲስ እናድርገው። በራሱ ጊዜ የሚሄድና የሚመጣን ዓመት አዲስና አሮጌ ማለት ትርጉም የለውምና የራሳችንን አዲስና አሮጌ ዘመን እንፍጠር። አሮጌው ዘመን ለእጽዋትም፣ ለእንስሳትም፣ ለግዑዝ ነገሮችም አሮጌ ሆኗል። አዲሱ ዓመትም ለነኚህ ሁሉ አዲስ ነው። ሰው የመሆናችን ልዩነት የሚፈጠረው የራሳችንን አዲስ ዓመት ራሳችንን ስንፈጥረው ነው። ያን ማድረግ የምንችለው ደግሞ አዲስ ስራ በመስራትም ጭምር ነው። አምና ያልነበረ ለውጥ፣ ስራና ተአምር ከፈጠርን ዓመቱ አዲስ ይሆናል። በአምናው በሬ ዘንድሮም ካረስን ግን ምኑም አዲስ ሆነው ለኢትዮጵያችን አዳዲስና ዘመናዊ አሰራሮችን፣ አዳዲስ መፍትሄዎችን፣ አዳዲስ መንገዶችን፣ አዳዲስ እይታዎችን፣ አዳዲስ አሻራዎችን፣ አዳዲስ ምርቶችን፣ አዳዲስ የኪነ ጥበብ ስራዎችን፣ አዳዲስ ቴክኖሎጂዎችን፣ አዳዲስ የሳይንስ ፈጠራ ግኝቶችን፣ አዳዲስ ፍልስፍናዎችን፣ አዳዲስ አገልግሎት አሰጣጥ መንገዶች፣ አዳዲስ ፕሮጀክቶች፣ አዳዲስ መሰረተ ልማቶች፣ አዳዲስ የእውቀት ብልጭታዎች፣ አዳዲስ የግብርና ዘይቤዎች በማምጣት ዘመኑን አዲስ እናድርገው ስል ጥሬን አቀርባለሁ። በድጋሚ ዘመኑን በአዲስ ስራ አዲስ እናድርገው። አዲስ ዓመት እንዲሆንልንም እመኛለሁ። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያንና ሕዝቦቿን ይባርክ። ዛሬ በቤተ መንግስት ተገኝቻለሁ። የአዲስ ዓመት ልዩ የበዓል ዝግጅታችን እንግዳ የሆኑትን ፕሬዝዳንት ሳህለወርቅ ዘውዴን ለማግኘት አባዮች ጨፍረው ያውቃሉ? ክብርት ፕሬዝዳንት፣ በጣም ጨፈር ያለብርኩም ግን ጨፍር ያውቃለሁ። እንደ ሀገር ኢትዮጵያ ባለፉት ዓመታት ያለንበት ሁኔታ ይታወቃል። ከባድ ፈተናዎችን እየተጋፈጠች ያለችበት ጊዜ ነው። እርስዎ እንደ ርዕሰ ብሔር ምን ይሰማዎታል? ምን ሊሰማኝ ይችላል? ከሀዘን ሌላ ምን ሊሰማኝ ይችላል? ከመጨነቅ ሌላ በሚያደርጓቸው ንግግሮች ውስጥ እርስዎ በተደጋጋሚ ስለ ቀይ መስመር ሲናገሩ አድምጠናል። አገር አንድነት ላይ የአገርን አንድነት ጥያቄ ውስጥ አደጋ ላይ መጣል ቀይ መስመር አበባዬ ሆይ አበባዬ ሆይ ባልንጀሮቼ። ለውጦች በተካሄዱ ቁጥር የሀገሩ ህልውና ጥያቄ ውስጥ የሚገባው በእርሶ አመለካከት ለምን ይመስሎታል? አባታቸው በጥይት ተመተው ነው ስደት ልጆቻቸውን ህፃናት ይዞ የሄዱት እና እዛው ነው የሞቱት። ልጆቻቸው ዘንድ ግን እሳቸው ልጆቻቸው ዘንድ ኢትዮጵያዊነትን ጥይት አልገደሉ። ይህን ኃላፊነት ከያዙ በኋላ ስለ ኢትዮጵያ
ያገኙ ተጨማሪ መረዳት አለ ወይ? ይጨልማል ይነጋል ግን አይቀርም። ይዘንባል ፀሐይ ይወጣል ይሞታል ልጁ ይተካዋል ይቀጥላል። ተመለሰናል የተወደዳችሁ ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ በቀጥታ እየተላለፈላችሁ የሚገኘውና የ2015 አዲሱን አመት ዋዜማ ላይ አስመልክተን ያዘጋጀናቸውን ዘገባዎች እየተከታተላችሁ ስላላችሁ አብዝቶ ደስ ይለናል። የብልጽግና ፓርቲ ምክትል ፕሬዝዳንት አደም ፋራህ አዲሱን አመት አስመልክቶ የእንኳን አደረሳችሁ መልእክት አስተላልፈዋል። እሱን ተከታተሉትና እንመለሳለን። በቅድሚያ ለመላው ኢትዮጵያውያን ትውልደ ኢትዮጵያውያንና ለኢትዮጵያ ወዳጆች እንኳን ለ2015 ዓመተ ምህረት ለደህና አደረሳችሁ አደረሰን ማለት ፈልጋለሁ። አዲሱ አመት የሰላም የጤና የትብብር የአብሮነትና የብልጽግና እንዲሆንልን እመኛለሁ። በተገባደደው የ2014 ዓመተ ምህረት ሀገርና ህዝብን ተጠቃሚ ያደረጉ ሰፋፊ ማህበራዊ ኢኮኖሚያዊ ፖለቲካዊና ዲፕሎማሲ ስኬቶችን አስመዝግበናል። በአንጻሩ ደግሞ የውጭ የኢትዮጵያ ታሪካዊ ጠላቶችና የውስጥ ባንዳዎችና ተላላኪዎች በመተባበር ብዙ ፈትነውናል። ይሁንና እንደ ሀገር የኢትዮጵያን ነጻነትና ክብር ለማስጠበቅ ባሳየነው አንድነትና ቁርጠኝነት የጠላቶቻችን እኩይ ዓላማ ሳይሳካ ቀርቷል። ስለሆነም መላው ህዝባችንና የጸጥታ ኃይላችን የኢትዮጵያን ህልውና ለማስከበር ላሳያችሁት ተጋድሎና ለከፈላችሁት መስዋዕትነት ያለንን ክብርና ምስጋና በብልጽግና ፓርቲና በራሴ ስም ለመግለጽ እወዳለሁ። ጠላቶቻችን በቀጣይም በተለያየ መልኩ መፈተናቸው አይቀርም። ጠላቶቻችን የሚደቅኑብንን ፈተናዎች መሻገር የምንችለው የሀሳብ ልዩነቶችን እና የውስጥ ጉዳዮችን በዲሞክራሲያዊ አኳኋን በጠረጴዛ ዙሪያ መፍታት ስንችልና በኢትዮጵያ ሉዓላዊነትና የግዛት አንድነት እንዲሁም በዜጎች ክብር የማንደራደር ስም መሆኑ እና በትብብር መስራት ስንችል ነው። የብልጽግና ፓርቲ በሀገራዊ ጉዳዮች ላይ ከሌሎች የፖለቲካ ኃይሎች ጋር በትብብር ለመስራት ያለውን ቁርጠኝነት በዚህ አጋጣሚ መግለጽ እንወዳለን። በተጨማሪም የብልጽግና ፓርቲ በ2015 ዓመተ ምህረት የፓርቲውን ተቋማዊ አቅም በመገንባትና የውስጥ ፓርቲ አንድነትና ዲስፕሊንን በማጠናከር መንግስት የመምራት ሚናውን በተሻለ መልኩ ለመወጣት ያለውን ዝግጁነት በዚሁ አጋጣሚ ላረጋግጥላችሁ እወዳለሁ። መላው ህዝባችን የኢትዮጵያን ብልጽግና ለማፋጠን ለምናደርገው ጥረት ሁሉ ልክ እንደ ከዚህ ቀደም ከጎናችን ሆኖ አስፈላጊውን ድጋፍ እንዲያደርግልን በዚህ አጋጣሚ ጥሬን ለማቅረብ እወዳለሁ። አመሰግናለሁ። ኢትዮጵያውያን በአዲሱ ዓመት ለሰላም ለእርቅና ይቅርታ ቅድሚያ ሰጥተው እንዲሰሩ የሃይማኖት አባቶች ጥሪያቸውን አስተላልፈዋል። ዘጋቢያችን እንድነቃቸው ሰማው የሃይማኖት አባቶችን መልእክት እንደሚከተለው አሰባስቧል። እንከታተለው። እግዚአብሔር አምላካችን እንኳን ለአዲሱ ዓመት ለ2015 ዓመተ ምህረት ዘመነ ሉቃስ በሰላም አደረሰን አደረሳችሁ። አመታት ከእግዚአብሔር ለኛ የተሰጡን ያለ ምክንያት አይደለም። የእግዚአብሔር ስጦታ ሁሉ ክብርም ጥግምም አለውና ልናከብራቸውና ልንጠቀምባቸው ይገባል። በአዲሱ አመት ለኢትዮጵያውያን ልጆቻችንና ወገኖቻችን ሁሉ በአጽንኦት የምንመክረው አብይ ምክር በግጭት ችግሮቻችንን መፍታት በፍጹም አንችልም። በመራራቅም ማደግ አንችልም። ከገባንበት ያላስፈላጊ ግጭትና ጦርነት በፍጥነት ወጥተን ዘላቂ መፍትሄ ማምጣት ወደሚያስችል ወደ ምክክርና ውይይት እንግባ። እንኳን ለዚህ ያበቃችሁ፣ እንኳን ለዚህ ያደረሳችሁ፣ እንኳን ለዚህ ያበቃን፣ እንኳን ለዚህ ያደረሰን። የዘንድሮውም የቀጣዮችንም አላህ ያርጋን ለማለት ወዳለሁ። ለሀገራችን ሰላም እንዲመጣ፣ እርቅ እንዲመጣ፣ ፍቅር እንዲመጣ፣ መስማማት እንዲመጣ፣ መግባባት እንዲመጣ
አልፎም መቻቻል እንዲመጣ እንጸልያለን። ለመላው ኢትዮጵያውያንና ትውልድ ኢትዮጵያውያን በሙሉ እንኳን ከዘመነ ማርቆስ ወደ ዘመነ ሉቃስ ለ2015 ዓመተ ምህረት የዘመን መለወጫ በዓል በሰላምና በጤና አደረሳችሁ። በአዲሱ ዓመት ሁሉም ወገኖች ለሰላምና ለእርቅ ቦታ ሰጥተው ወደ ውይይት እንዲቀርቡና እንዲነጋገሩ አገራቸውንና ህዝባቸውን ከጥፋት እንዲያድኑ ቤተክርስቲያናችን አጥብቃ ትማጸናቸዋለች። በሀገር ውስጥና ከሀገር ውጭ የምትገኙት ኢትዮጵያውያንና ትውልድ ኢትዮጵያውያን በሙሉ እንኳን ከዘመነ ማርቆስ ወደ ዘመነ ሉቃስ በሰላም አደረሳችሁ ለማለት እንወዳለን። ከድህነት ተላቀን ከድገት ወደ እድገት ለመሸጋገር ብቸኛው መፍትሄ አንድነታችንን ከመያናጋ ተግባር በመራቅ ለጋራ ሰላማችን ይበልጥ ተቀራርቦ መስራት። 2015ን ስናስብ እግዚአብሔር ሉዓላዊ እና ኃያል ያለው አምላክ ስለሆነ አሁን ካለንበት ሁኔታ ውስጥ አውጥቶ እኛ ኢትዮጵያውያን በሰላም በመከባበር በመፈቃቀርና ጥላቻን ከውስጣችን አስወግደን የቂም በቀል ፍላጎትን ትተን አንዳችን ለሌላችን የተሻለውን በመመኘት የምንኖርበት ዓመት እንዲያርግልን ምኞቴ ነው። እንኳን ለአዲሱ ዓመት በሰላም አደረሳችሁ አደረሰን እያልኩ በተለያዩ ምክንያት የተጎዱ የተቸገሩ ወገኖቻችን በማሰብ ካለን በማካፈል አብረናቸው እንድናሳልፍ አደራ ማለትን ወዳለሁ። እንኳን እግዚአብሔር ቸር የሆነው አምላካችን ከ2014 ዓመተ ምህረት ወደ 2015 ዓመተ ምህረት አሸጋገረን ለማለት ወዳለሁ። ከክፉ ስራችን መመለስ አለብን። ፍርድን ጽድቅን ማድረግ ይጠበቅብናል። ክፉን ማራቅ ይገባናል። ወንድሞቻችንን ከመጥላት ወደ መውደድ ወደ ማቀፍ ወደ መተባበር በአንድነት ሆነን ለሀገራችን ለህዝባችን በጎ ምንሰራበት አመት እንዲሆን እንመኛለን። ከኢትዮጵያም የፖለቲካ ፓርቲዎች የጋራ ምክር ቤት የተሰጠ የአዲስ አመት መግለጫ ደርሶናል። በሀገራችን ዋስትና ያለው ዲሞክራሲ ይሁን እንዲሆን ሰላማዊ የሐሳብ ትግል እንዲዳብር አስተማማኝ ሰላምና መረጋጋት እንዲሰፍን ዘላቂ የልማት እንዲረጋገጥ የፖለቲካ ፓርቲዎች ከፍተኛ ሚና ይጫወታል። ባሳለፍነው 2014 ዓመተ ምህረት ሀገራችን በብዙ ጣውረዶችና ፈተናዎች ውስጥ አልፋለች። ግጭት፣ የዜጎች ሞትና መፈናቀል፣ ድርቅና የኑሮ ውድነት እንደዚሁም የውጭ ዲፕሎማሲ ጫናዎች ሀገራችንን በእጅጉ የተፈታተኑበት ዓመት ነበረ። በአንጻሩ ደግሞ የታላቁ ህዳሴ ግድባችን ሶስተኛ ዙር ሙሌት በስኬት የተጠናቀቀበት፣ ሁለተኛው ተርባይን ኃይል ማመንጨት የጀመረበት፣ ብርቅዬ አትሌቶቻችን በዓለም አደባባይ ባንዲራችን ያውለበለቡበት ዓመትም ነበረ። የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት አዲሱ የ2015 ዓመተ ምህረት በሀገራችን ዘላቂ ሰላምና ልማት ሰፍኖ የህዝባችንን የኑሮ ደረጃ ተሻሽሎ መልካም አስተዳደርና ዲሞክራሲ ዳብሮ ልማትና ፍትሃዊ ተጠቃሚነት ተረጋግጦ የምናይበት እንዲሆን ሀገራዊ ምክክሩ ተሳክቶ ታላቅ ሀገራዊ ፖለቲካ ጉዳዮች ተፈተው የምናይበት ዓመት እንዲሆን ይመኛል የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት። ኢትዮጵያ በየዘመናቱ የሚያጋጥሟትን ፈተናዎች በድል ልታልፍ የቻለችው በጠንካራ ውስጣዊ አንድነቷ መሆኑን የፌዴሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ገለጹ። በሀገር አቀፍ ደረጃ የአንድነት ቀን በመከላከያ ሚኒስቴር ዋና መምሪያ ቅጥር ግቢ በድምቀት ተከብሮ ውሏል። አንድነት ላይ የሚስተዋለውን የተዛባ አመለካከት በማስተካከል የሚያሳስሩን ጉዳዮች ላይ ማተኮር እንደሚገባ ምሁራን ተናገሩ። የአንድነት ቀን በዚህ በአዲስ አበባ በፓናል ውይይት ተከብሯል። ዘጋቢያችን ጥላሁን ካሳ ተከታትሎታል። ይህ በአንድነት ጳጉሜን 5 የአንድነት ቀን የተከበረበት ስነስርዓት ነው።
የአዲስ አበባ ከተማ አስተዳደር ካቢኔ አባላት፣ የኢትዮጵያ ሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለ፣ የሃይማኖት አባቶች፣ የአገር ሽማግሌዎች፣ ምሁራንና ሌሎች አካላት የተሳተፉበት የአንድነት ቀን በአብሮት ላይብረሪ ተከብሯል። በዚህ አንድነት በተለያዩ መንገዶች በተጠቀሰበት ስነስርዓት የአዲስ አበባ ሰላምና ጸጥታ ቢሮ ኃላፊ ዶክተር ቀና ያደታን ጨምሮ ምሁራን ጥናታዊ ጽሑፍ አቅርበዋል። የፖለቲካል ሳይንስ ምሁሩ ዶክተር ዳር እስክዳር ታዬ አንድነትን ከሚሸረሽሩ ጉዳዮች መካከል ጽንፈኝነትና መሰረታዊ መብቶችን መጨፍለቅ ተጠቃሾች ናቸው ነው ያሉት። መሰረታዊ የዜጎች መብት እውቅናና ከለላ የማያገኝ ከሆነ ሰው ከነማንነቱም ወደ አንድነት ሊመጣ ይችላል፣ ግን ያንን ማንነቱን ሪፍሌክት እንዳያደርግ የሚገደድ ከሆነ፣ እንደ ግለሰብም ደግሞ መሰረታዊ መብቶቹ እውቅና የማያገኙ ከሆነ ለምን ብዬ ነው ከአንተ ጋር በሰላም ምኖረው የሚል አመለካከት እንዲዳብር ያደርጋል። ዶክተር ዳር እስክዳር አንድነትን ለማጠናከር መንግስት ዋና ዋና የሚላቸው ተግባራት ላይ አተኩሮ መስራት ይኖርበታል ብለዋል። ህፃናትን ከልጅነታቸው ጀምሮ በስፋት ሀገራዊ እሴትን ማስተማር፣ መግባቢያ የሆነን ቋንቋ ማስተማር እና ደግሞ አብረን እንድንኖር የሚያደርጉ ለምሳሌ ስለ መቻቻል፣ ስለ ግለሰብ ነፃነት፣ ስለ ሀገር ፍቅር የመሳሰሉ ነገሮችን በስፋት ማስተማር መጪውን ትውልድ ሀገር እንዲወድ ያደርጋል። በሌሎች ሀገራትም ደግሞ በስፋት የታየው ዜጎች በጋራ የሚግባቡበት ቋንቋ እንዲማሩ ወይንም እንዲለምዱ ማድረግም ሌላኛው አንድነትን የመፍጠሪያ መንገድ ነው ማለት ነው። በአዲስ አበባ በተለይ እነዚህ አሸንዳ፣ ሻደይ፣ ሶለልና እሬቻን በምንወስድበት ሰዓት በአሁኑ ሰዓት ክዋኔ ማግኘታቸው ከተማዋ የብሔር ብሔረሰቦችና ህዝቦች መገኛ እንደመሆኗ በህዝቦች መካከል መቀራረብን አጠናክሯል፣ ማህበራዊ ትስስርና አንድነትን ፈጥሯል። በኢትዮጵያ እንዴት የጋራ ማንነትን መቅረጽ ይቻላል የሚል የራሱ ፖሊሲ ያስፈልገዋል። ኢምፕሊሲትሊ በተለያዩ ዶክመንቶች ፖሊሲዎች ሊኖሩ ይችላሉ፣ ግን ከዚህ የሚበልጥ ነገር አለ ብዬ አላስብም። ሁሌ መንግስታት በኢትዮጵያ ውስጥ ሲቀያየሩ የአንዱን እያፈረሱ ሞሮፍ የሚያጠነጥኑት በራሳቸው አይዲዮሎጂ ላይ ነው እንጂ በናሽናል አይደንቲቲ በመፍጠር ላይ ብዙም ትኩረት አያደርጉ። የኖሞር ወይም በቃ ዘመቻ አቀንቃኟ ጋዜጠኛ ሄርሜላ አረጋዊ ወላጅናት ፕሮፌሰር አረጋዊ ናስፋ በበኩላቸው አንድነት እንዲጎልበት ቅድሚያ አንድነት ላይ የሚስተዋሉን የተዛባ አመለካከት ማስተካከል ይገባል ብለዋል። አንድነታችን የሚንደው ያለን ግንዛቤ በአንድነት ያለን ግንዛቤ የተለየ ነው። አንድነት ማለት ቀልጦ እንደ ሻማ አንድ መሆን አይደለም። አብረን ቀልጠን አንድ ሻማ መሆን የለብን ማለት ነው። ሁላችን ጥሩ ነገር የምናመጣዋለን። እግዚአብሔርም ራሱ ነፃ በጋ ፈቃድ ሰጥቶናል። እንደ ሮቦት አላረገንም። ምክንያቱም በቀና ልቦና ለሁሉም ለማህበረሰባችን ይሁን ለቤተሰባችን እንድናበረክት ነው እና የአንድነት ትርጉሙ ከዚህ ነው የማየው እኔ። የአዲስ አበባ ከተማ አስተዳደር ባህል ኪነ ጥበብና ቱሪዝም ቢሮ ኃላፊዋ ዶክተር ኪሩት ካሰው አንድነት ለማጠናከር ሁልጊዜ አድዋን ማሰብ ይገባል ብሏል። አድዋን ያሸነፍነው ተደምረን እንጂ ተነጣጥለን አይደለም። ያው ሁላችሁም ታሪክ ስለምታውቁ የተኮራረፈ ሁሉ ተጠራርቶ በሀገር ድርድር የለም ብሎ ከየአቅጣጫው ተሰባስቦ ሄዶ አንድ ሆነን ተደምረን በህብረት ያመጣነው አሸናፊነት እንጂ ምናልባትም በአንድ አካባቢ ብቻ ያለ ጦርነት ቢሆን ኖሮ ወይንም የአንድ አካባቢ ተሰላፊ ቢሆን ኖሮ አድዋን አናሸንፍም፣ ኢትዮጵያም ነፃ ሀገር ሆና እስካሁን በኩራት እኛ ቀና ብለን አንናገርም ነበር። ምሁራኑ በጥናታዊ ጽሑፋቸው በዚህ ኢትዮጵያ በውስጥና በውጭ ጫና ውስጥ በምትገኝበት ወቅት የቀድሞ ታሪካችንን በማሰብ ከልዩነቶች ይልቅ በመደመር እሳቤ ይህንን ክፉ ጊዜ ልንሻገር ይገባልም ብሏል። በነገ ዕለት የሚከበረውን የዘመን መለወጫ በዓል ምክንያት በማድረግ ከማለዳው 12 ሰዓት ላይ 21 ጊዜ መድፍ እንደሚተኮስ የመከላከያ ሚኒስቴር አስታውቋል። ከውጭ የመረጥነውን ጉዳይ ልናጋራችሁ ነው። በሲንጋፖር ለዘመናት የቆየውን የተለያዩ ሃይማኖቶችና የልዩ ልዩ ማህበረሰቦች የመቻቻል እሴት አስጠብቆ ማቆየት እንደሚገባም የሀገሪቱ ጠቅላይ ሚኒስትር ሊን ሺን ሎን ገለጹ። ጠቅላይ ሚኒስትሩ ይህንን ያሉት የሲንጋፖር እስላማዊ ሃይማኖታዊ ምክር ቤት አማካኝነት በተዘጋጀው የሀገሪቱ የማህበረሰብ ስኬት ጉባኤ ላይ ነው። ሲንጋፖር በርካታ ብሔር ብሔረሰቦችና ህዝቦች ከ8 በላይ የተለያዩ ሃይማኖቶች ያሉባትና ለዘመናት ያለምንም ግጭት በመቻቻል የሚኖሩባት ሀገር ስለመሆኗ በዓለም አቀፍ ደረጃ የተመሰከረላት ሀገር ነች። የሲንጋፖር ዓለም አቀፋዊም
እስላማዊ ሃይማኖታዊ ምክር ቤት ባዘጋጀው በዚሁ ጉባኤ ላይ ታዲያ ሀገሪቱ በህብረ ብሔራዊ መስክ ያስመዘገበቻቸው ስኬቶች ቀርበዋል። በጉባኤው ላይ ንግግር ያደረጉት ጠቅላይ ሚኒስትር ሊን ሼን ሎን ይህ ስኬት ዝም ብሎ የተገኘ ሳይሆን የህዝባችን እኩልነት ለማስከበር በተደረገው ጥረትና ተግባር ስለመሆኑ ተናግረዋል። ይህም ተግባር አሁን ሲንጋፖር ላስመዘገበችው ኢኮኖሚና ማህበራዊ እሴቶች ከትውልድ ትውልድ ሳይበረዝ የቆየ የጠንካራ ስራ ውጤት ስለመሆኑ ጠቅላይ ሚኒስትሩ መናገራቸውን የሲንጋፖር ብሔራዊ ቴሌቪዥን ጣቢያ ዘግቧል። ውሽንፍር ብርዱ ጭጋጉ ተስፋ ባዘለ ብርሃን ሲሸነፍ በዚያች የመጀመሪያው ቀን በተስፋ በተሞላችው አጠዋት አዲስ የመሆን ጉጉት ትጀምራለች። አዲሱ ዓመት ተነጋግረን ተመካክረን ቤታችንን የምናደምቅበት በጋራ ስኬታችን አዲሱን ዓመት የምናጣጥምበት በላባችን የምንወዛበት በስኬትና በበረከት የምንንበሸበሽበት ያድርግልን። መልካም አዲስ ዓመት። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ። www.etv.com/abcworld የኢትዮጵያ ቴሌቪዥን ተንቀሳቃሽ ምስሎችና ጨማሪ ዜናዎችን የምትከታተሉበት ሌላኛው አማራጫችሁ ይሁን። የተወደዳችሁ ለ2015 ዋዜማ አዲስ ዓመት ከኢትዮጵያ ቴሌቪዥን የተዘጋጁ ዘገባዎችን ምንኝ ናቸው። ስለተከታተላችሁ እናመሰግናለን። በድጋሚ ዘመኑ የስኬትና የብሩህ ዓለም ሰገነት መታ ይሁን ይላል ኢትዮጵያ ቴሌቪዥን። በእያላችሁበት ሰናይ ጊዜ ይሁንላችሁ።